ርክክብ ያልተደረገልኝ ትውልድ ዩናስ ታረቀኝ በፌስቡክ ገጹ ደጻፈው። እኛ ካለፈው ያልተሳሰርን ርክክብ ያልተደረገልን የለብለብ ትውልድ ነን። እድለቢስ ሀገር አልባና ሽኝት ያልተደረገለት ትውልድ። ፀሐያችን ሾጣጣ፣ ፍቅራችን ጨካኝ፣ ወጣትነታችን ወጣት አልባ፣ ድንበር የሌለን ስሜታችን የታፈነና ከለላ ያጣን ትውልድም ነን። ከሕፃን አልጋችን ላይ ተገፍትረን የሚንቁን ባዘጋጁት ዓለም ውስጥ ይተጣልን። ያም ሆኖ የዚህ ዓለም መንጠቆ ይህንን ዓለም ሲዞረው ልባችንን የሚይዝልን አንዳች አምላክ ያልተሰጠን፣ በመሆኑ አምላክ አልባ የሆንን። ምክንያቱም እኛ የኋላውን ያልተረከብን ትኩረት የተነፈግን ትውልድ ነን። አረካካቢዎቻችን እግሮቻችንና ልቦቻችን አንዴ እቶን በሚተፉ አንዴ ደግሞ በሰው ቁመት ልክ በረዶ በሚጋግሩ ጎዳናዎች ላይ እንዲንቀዋለሉ እያደረጉ ሽኝት ያልተደረገለት ትውልድ ያደረጉን። ትስስር የሌለን ትውልድ ነን። ቅብብሎሽ ያላየን ያልተፈቀድልንም። ምክንያቱም መንገድ በሳቱ እግሮቻችን የሚንከራተተው ልባችን ላይ ሸፍጥ ስለሚሰራ የተረከብነው አንዳች ነገር የለም። ጀግንነታችሁ አልተዋሃደንም። ስልጣናችሁ ቆሞ እንደቀረ ነው። ባህላችሁ አልተጋባንም። እምነታችሁ አልደረሰንም። ኩራታችሁ አንገታችንን አስደፍቶናል። እውቀታችሁ አልጎበኘንም። አንድነታችሁ አላስተሳሰረንም። አረካካቢዎቻችን ከእናንተ ያስረከቡን አንዳች ነገር የለም። በጥላቻ ተሞልተናል። ዘረኝነት ያንዘረዝረናል። ጽንፈኝነታችን እስከ አጽናፍ ነው። እምነታችን የከንቱ ከንቱ ሆኗል። ሰው መሆን አቅቶናል። ማሰብ ተስኖናል። የተረከብነው ምንም የለም። ተጋድሏችሁ መበሻሸቂያ፣ እምነታችሁ መሳለቂያ፣ ስራችሁ የተናቀ፣ ቋንቋችሁ መደናቆሪያ፣ ንግስናችሁ ጥፋት፣ ጥበባችሁ የማይረባ ሆኗል። አረካካቢዎቻችን ያለፈውን እየኮነኑ ሲያሻቸው እያፈረሱ በል ሲላቸው እያንቋሸሹ ካለፉት ትውልድና አስተሳሰቡ ጋር አንዳች ትስስር እንዳይኖረን አድርገዋል። ርክክብ ያልተደረገልን ዝም ብለን የምንንቀዋለን። መነሻችንንም መድረሻችንንም የማናውቅ ሀገር ሲባል የማይሞቀን ሀገር ሲባል የማይበርደን ጎጥ ስንባል ዘራፍ የምንል ትውልድ ነን። የቱን ማንሳት የቱን መጣል እንዳለብን የማናውቅ በመንጋ እንድናስብ የተገደድን እውነትና ውሸት የተደበላለቀብን ምስኪን ግራ የገባን ትውልድ ነን። በዓለም ፊት ከፍ ያደረጋችሁ መንፈሳችሁ ያልተጋባብን ሰባራ ትውልድ። ልባችሁ ደካማ ስለሆነ ነው እንዳትሉን። ልባችን ድምፅ የለውም። ምክንያቱም ስለ ርክክብም ሆነ ስለ ሽኝት የሚያውቀው ነገር ስለሌለ። ልባችን በተደረገልን እያንዳንዱ አቀባበል ይደማል፣ ያዝናል፣ ያለቅሳል። ቢሆንም ግን ደራሽ ትውልድ ነን። ምናልባት በአንድ አዲስ ኮከብ ላይ አዲስ ሕይወት ላይ በምላት የተወለድን ትውልድ እንሆናለን። ከአዲስ ፀሐይ ስር በአዲስ ልብ በምላት የተወለድን ምናልባት ለአዲስ ፍቅር፣ ለአዲስ ሳቅ፣ ለአዲስ አምላክ በምላት የተወለድን። እርግጥ ርክክብ ያልተደረገልን ትውልድ ነን። ነገር ግን ሁሉም መዳረሻ የእኛ እንደሆነ እናውቃለን። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ ላይክና ሰብስክራይብ ያድርጉ። ሰናይ ጊዜ።